ሰላም፣ እንዴት ናችሁ? ዛሬ የምታዩትን የቆጮ አሰራር ነው ይዤ የመጣሁት። ባለፈው የክትፎ ቪዲዮ ላይ እንዴት እንደጋገርኩት አካፍላችኋለሁ ብዬ ነበረ። በዛ መሰረት ይዤ መጥቻለሁ። እንደምትወዱት ተስፋ አረጋለሁ። ብዙ ሰዎች ቆጮን በተለይ ትክክለኛው ቆጮ ሳይኖረን ቡላን ከገብስ ጋር ከፉርኖ ዱቄት ጋር እየቀላቀሉ ቆንጆ አድርገው ሲጋግሩ አይቻለሁ። እኔ ደግሞ ዛሬ የምሰራው ቡላውን ከአጃ ጋር ወይም ደግሞ ከኦትስ ዱቄት ጋር ደባልቄ ነው። በእንፋሎት ነው የምናበስለው። በሁለት መንገድ እንሰራዋለን። እንዴት እንደምንሰራ ተከታተሉት። እዚህ ጋር እንደምታዩት አንድ ኩባያ የሚሆን የቡላ ዱቄት አለኝ ወይም የደረቀ ቡላ። ከዛ ደግሞ የአጃ ወይም የኦትስ ዱቄት አንድ ኩባያ እጠቀማለሁ። ሁለት አይነት ስለምንሰራ አንዱን በበርበሬ ነው የምንሰራው። እንደምታዩት በርበሬ፣ ከዛ ጨው አረግበታለሁ፣ ኮረሪማ ማጣፈጫ፣ ከዛ ትንሽ ጥቁር አዝሙድ በጣም ትንሽ ናት፣ እሱን ጨምራለሁ። ከዛ እነዚህን ሁሉ እናደባልቃለን። ቆጮ ላይ በርበሬ ሲጨመር፣ ትክክለኛውም ቆጮ ላይ ማለት ነው፣ አገር ቤት ያለው ላይ ለአይነት ይቀርባል እና በጣም ቆንጆ ነው። ጥሩ ጣዕም ይኖረዋል፣ ከለሩም ያምራል። ቅመሞቹን ግን ጥቁር አዝሙዱን ትተን ነጭ አዝሙድ መጨመር እንችላለን፣ እንደ ምርጫችን። ትንሽ ማጣፈጫ ስለሚያስፈልገው ነው። እጄን በደንብ ታጥቤ በትንሽ በትንሽ ውሃ እያደረኩ አደባልቀዋለሁ። አንድ የሻይ ማንኪያ የሚሆን ዘይት አረግበታለሁ። ምክንያቱም በባህሪው ቡላ መድረቅ ነገር ስላለው እንዳይደርቅብን ቆንጆ ያደርገዋል። የሀገር ቤቱ ቆጮ ላይም ሲጋገር እናቶቻችን ያደርጋሉ፣ ትንሽ ዘይት እንዲያለሰልሰው ማለት ነው። ስለዚህ በዛ ብዬ ጨምሬበታለሁ። ከዛ ትንሽ ትንሽ ውሃ እያደረኩ እንደምታዩት ቆንጆ እስከሚሆን ድረስ እንደዚህ አቦካዋለሁ። የአጃ ዱቄቱን ወይም ኦትስ ዱቄቱን ማግኘት ካልቻልን ያልተፈጨውን ኦት ሚል የምንሰራበትን ኦትስ ገዝተን እሱን በደንብ በመፍጫ ፈጭተን ዱቄት ማድረግ እንችላለን። አሁን በደንብ ተቦክተዋል፣ ይበቃዋል። ስለዚህ መጋገሪያን አዘጋጃለሁ። ትንሽ ዘይት አረጋለሁ መጋገሪያ ላይ ከስር እንዳይዝብኝ በኋላ ሳወጣው። ጎኑንም ስሩንም እቀባዋለሁ። ኮባ ማግኘት ከቻላችሁ ኮባ አድርጉ፣ ጣዕሙንም ቆንጆ ያደርገዋል። እኔ ማግኘት ስላልቻልኩ ነው። ከዛ እጄን ውሃ አስነክቼ በደንብ እንደዚህ አድርጌ ጠፈጥፈዋለሁ። በእንፋሎት ስንጋግረው ጥሩነቱ ውሃ ማርከፍከፍ እንደምጣድ አይጠበቅብንም። ምክንያቱም በእርጥበት እንደዚህ አንዴ ከጠፈጠፍ ነው በኋላ ውሃ በደንብ አለው። እንደገና ደግሞ እንፋሎት ያገኛል ዘው ድስት ውስጥ። ስለዚህ ቆንጆ ሆኖ ልስልስ ብሎ ይበስላል ማለት ነው። እንዳልኳችሁ ኮባ ማግኘት ስላልቻልኩኝ እዚህ ጋር የኮባ ቅርጽ እያወጣሁ ነው። እንደ ለአይናችን ስናየው እንዲያምር ብዬ የኩኪ ከተር ጠርዙን ተጠቅሜ በሱ እንደዚህ ቅርጽ አወጣለታለሁ። አሁን ወደ አዘጋጀሁት ድስት ውስጥ ባለፈው ልክ ህብስት ዳቦ ስጋግር ተጠቅሜ ነበር ይህንን ዘዴ። እዚህ ላይም በተመሳሳይ መንገድ ጉልቻ የኩኪ ከተሮቹን ወይም ብስኩት ስንሰራ የምንቆርጥባቸውን ቅርጽ ማውጫዎቹን እሱ እናደርጋለን፣ ወይ ደግሞ የስቲም ራክ ካለን ቺ ትንሿ ብረት እሱን ከተን ከ7 እስከ 10 ደቂቃ እናበስለዋለን። ኢንስታንት ፓት ለምትጠቀሙ ሰዎች ደግሞ ግማሽ ኩባያ የአጃ ዱቄት፣ ግማሽ ኩባያ ቡላ ዱቄቱ እናደርጋለን። ቅመሙን እንደምንፈልገው ትንሽ ኮረሪማ፣ ግማሽ የሻይ ማንኪያ ነው ያደረኩት እና ግማሽ የሻይ ማንኪያ ሚጥሚጣ አድርጌ ከጨው ጋር ደባልቄ አዘጋጀዋለሁ እና በ5 ደቂቃ ውስጥ ነው የሚበስለው፣ ሃይ ፕሬዥር ላይ ተደርጎ ማለት ነው። ስለዚህ 3 እንኳን ብንጋግር ለ6 ሰው የሚሆን ቆጮ እናገኛለን በ15 ደቂቃ ውስጥ ማለት ነው። ግማሽ ሻይ ማንኪያ የሚሆን ዘይት እንዲያለሰልሰው ጨምርበታለሁ። ከዛ በደንብ እንዲዋሃድ አቦካዋለሁ። አሁን በቅቶታል። ስለዚህ የምጋገርበት እቃ ላይ ዘይት እያረኩ ነው። ኮባ ቢኖር ኮባ አረግበት ነበር። የተጠቀምኩት የድስት ክዳን ነው፣ አነስ ያለ ኢንስታንት ፓት ውስጥ መግባት የሚችል ድስት ክዳን ነው። እንደዚህ አይነት ከሌላችሁ ግን የራሱ የኢንስታንት ፓት አክሰሰሪዎች አሉ እና ከእሱ ጋር የመጣ የኬክ መጋገሪያው ካላችሁ የራሱ በሱ ማድረግ ይቻላል። ካልሆነ ደግሞ ስቲም ራኩን እንከትና አሉሚኒየም ፎይል ላይ እንጠፈጥፈዋለን ልክ እንደዚህ አድርገን ከዛ እሱን ስቲም ራኩ ላይ አስቀምጠን ማብሰል እንችላለን ማለት ነው። ከዛ የኮባ ቅርጽ በተመሳሳይ መንገድ እንደ ቅድሙ አወጣለታለሁ።
አንድ ኩባያ የሚሆን ውሃ እየጨመርኩበት ነው ከስር ድስቱ ላይ። ከዛ በኋላ የኩኪ ከተሩን አስቀምጣለሁ፣ ወይም ስቲም ራኩ ካለን በሱም ማድረግ እንችላለን። ከዛ በኋላ እንደዚያ ጌ ከላይ አስቀምጠዋለሁ። እንደምታዩት ቫልቡን አዞረዋለው ወደ ሲሊንግ እንፋሎቱ እንዳይወጣ። ከዛ ስቲም የምትላለች ስቲም የሚለውን እነካ እና ለአምስት ደቂቃ ራሱ ሀይ ፕሬዠር ነው የሚሰጠን። ደቂቃውን ግን ቀንሸዋለሁ፣ 5 ደቂቃ ይበቃዋል። እናበስለዋለን ማለት ነው። ከ5 ደቂቃ በኋላ እንፋሎቱን አስተንፍሼ ከዛ ምንም የለውም አሁን ከፍቼዋለሁ። እንደምታዩት በጣም የሚያምር ቆንጆ የሆነ ቆጮ ነው የወጣው ማለት ነው። ከዛ እንደዚህ አድርጌ ቀስ አድርጌ ያላቅቀዋለሁ። ያው ምንም አልያዘም፣ ዘይቱ ጠቅሞታል እና ይህን የመሰለ ቆጮ አግኝተናል ማለት ነው። ያው ተቆርጦ ሲታይ ልስልስ ያለ ቆንጆ ቆጮ ነው የሆነው። ሽታውን በጣም ደስ ይላል። በድስት ደግሞ የጋገርነውን እናየዋለን። እሱም እንደዚሁ ደርሷል። 10 ደቂቃ ነው የወሰደው ለመብሰል። እሳቱን ዝቅተኛ ላይ ነበር ያደረኩት። ስለዚህ እንደዚህ እንደምታዩት ቆንጆ ሆኖ በስሏል። ስለዚህ እንደ ሙቀቱ መጠን ከ7 እስከ 10 ደቂቃ ባለው መብሰል ይጀምራል፣ ይበስላል ማለት ነው። እንደምታዩት እንግዲህ እንደዚህ ቆራርጬ አቅርቤዋለሁ። በጣም ነው የሚያምረው። እኛ በጣም ወደነዋል። እናንተም ትሞክሩታላችሁ ብዬ አስባለሁ። በቀላሉ ቤታችን ቆጮ ሲያምረን፣ የአገር ቤቱ ቆጮ ካለን ጥሩ ነው። ልክ በዚሁ መንገድ መጋገር እንችላለን። የአገር ቤቱ ቆጮ ደግሞ ከሌለን እነዚህን ቡላና አጃ ተጠቅመን ይህን የመሰለ በጣም ቆንጆ ቆጮ መስራት እንችላለን ማለት ነው። እንደወደዳችሁት ተስፋ አረጋለሁ። እስቲ እናንተ ሞክሩት። ቆጮውን ከተለያየ ምግብ ጋር እንደምታውቁት መመገብ እንችላለን። ከአይብ ጋር፣ ከክትፎ ጋር፣ ከቅቅል ጋር በተለይ በጣም ነው የሚጣፍጠው። ሞክራችሁት የማታውቁ ከሆነ ሞክሩት። ቪዲዮ ታገኙታላችሁ። የቅቅል ቪዲዮ ትኩል የሰራሁበትን ቪዲዮ አለ። ትኩሉ ራሱ በጣም ነው የሚጣፍጠው በቆጮ። እንደዚህ አድርገን መጠቀም እንችላለን። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። ኮሜንት ላይ ማስተያየታችሁን ንገሩኝ። ለሌሎች ሰዎችም ሼር አድርጉት። ስላያችሁ አመሰግናለሁ። የእግዚአብሔር ጥበቃ ከሁላችን ጋር ይሁን። ሰላም ሁኑ።